በሐሰተኛ ገንዘብ ግብይት ሲፈጽሙ የነበሩ ሁለት ግለሰቦች በህብረተሰቡ ጥቆማ በቁጥጥር ስር መዋላቸውን ፖሊስ ገለጸ። ለዝርዝሩ ምክትል ሳጅን ጤናው ፈጠነ። ወንጀሉ የተፈጸመው ታህሳስ 16 ቀን 2015 ዓ.ም በቦሌ ክፍለ ከተማ ወረዳ 13 ክልል ልዩ ቦታው ገርጂ ካሳንቺስ ተብሎ ከሚጠራው አካባቢ ነው። በሐሰተኛ ገንዘብ ከተለያዩ ሱቆች ግብይት ለመፈጸም ሙከራ ያደረጉት ሁለቱ ተጠርጣሪዎች በህብረተሰቡ ጥቆማ በቁጥጥር ስር ሊውሉ መቻላቸውን የጉዳዩ መርማሪ ሳጅን ተመስገን ያምላክ ይናገራሉ። ተጠርጣሪዎች ብዛታቸው ሁለት ሲሆን በሰዓቱ የኢትዮጵያ 3400 ሐሰተኛ ባለ 200 ከአንድ ሺህ ትክክለኛ ብር ጋር በመጨመር በተለያዩ ሱቆች ላይ በመሄድ ሐሰተኛውን እየሰጡ የኢትዮጵያን ትክክለኛ ብር መልስ እየተቀበሉና እንዲሁም ዝርዝር እየተቀበሉ በሰዓቱ ያው ከቦታው ሊሰወሩ ሲሉ በህብረተሰቡ ጥቆማ መሰረት በፖሊስ ተይዘዋል ማለት ነው። ሁለቱ ተጠርጣሪዎች በሐሰተኛ ገንዘብ ግብይት የፈጸሙባቸው ነጋዴዎች ስለተፈጸመባቸው የወንጀል ሂደት ከአዲስ ፖሊስ ጋር በነበራቸው ቆይታ ይናገራሉ። ሻማው ሰጥቷል በቅድሚያ። ከዛ በኋላ መልሼ ሳየው ፖሊስ መሆኑን አረጋገጥኩኝ። ከዛ በኋላ መተብር ቀጅላ አለ ምናምን አች ፎርጂ። ከዛ የሆኑ ልጅ እዛ ጋር ቅድሚያ ነበረ በነገራችን ላይ እሷ ጋር 200 ብር ተቀብላ ነበረ። ከዛ 200 ብር መልሽልኝ ስላ 100 ብር ድፍን አምጥታ ሰጠችኝ። እሱን መለስኩላት። ከዛ ከስራ ቦታ ላይ የተቀበልኩት አሁን ትጀም መልስላት አለ ምናምን አሉ። ሲጠይቁኝ ዘይት የለኝም አልኳቸው። የለም ስላቸው 200 ብር ዘርዝርልኝ አሉ። 200 ብር ልዘራዝር ብሩን አወጣሁት። ከዛ አይ እንደገና ጨምረ ዘርዝርልኝ አሉ። እሺ ብዬ 800 ብሩ እነሱ አራት ሰጥቶኝ እኔ ግን 100 አድርጌ 800 ብር ሰጥተዋቸው ፎርጂን መሆኑን አላውቅም። ጉዳዩ በምርመራ ሂደት ላይ መሆኑን የተናገሩት መርማሪው መሰል የወንጀል ድርጊቶች በከተማችን አዲስ አበባ በግብይት ወቅት የሚፈጸሙ በመሆናቸው ህብረተሰቡ ከፍተኛ ጥንቃቄዎችን ሊያደርጉ እንደሚገባና ይህ ወቅት የበዓላት ሰሞን እንደመሆኑ ህብረተሰቡ በግብይት ላይ መሰል ወንጀሎች እንዳይገጥሟቸው ጥንቃቄ ሊያደርጉ እንደሚገባም መርማሪው ገልጸዋል።